ባቆም ራፍ 3 ቁጥር 17 ምንም እንኳ የበለዛፍ ባያፈራ ከወይን ተክልም ፍሬ ባይገኝ የወይራም ዛፍ ፍሬ ባይሰጥ እርሻዎችም ሰብል ባይሰጡ የበጎች ግሮኖ እንኳን ባዶም ቢቀር ላሞችም በበረት ውስጥ ባይገኙ እኔ ግን በእግዚአብሔር ደስ ይለኛል። በቃ እዚህ ጋር አንድ ጊዜ እንቁ። እነዚህ ሁሉ ነገሮች ማለት እንደዚህ አይነት እንደዚህ ለማለት አይደል? በእኛ ወይም ደግሞ በዚህ አሁን ባለንበት ኮንቴክስት መኪና ባይኖረኝ ስራው ቀንቀን እያለ ቢዝነሱም ቢቆም ሎክዳውን ብንሆን ገበሬም ወደዚህ መግባት ባያቆም ሁሉ ነገር እህሉም ባይኖር እንደዚህ ብሎ የሚናገር ሰው እኔ ግን በእግዚአብሔር ደስ አቀውላችሁ። በእውነት አነገልን ገራችሁ እግዚአብሔርን ማውቃችን እግዚአብሔር መታመናችን እዚህ ድረስ መሆን አለበት። እንትኑስ ገና ልባችን የሚመታው ነገር ይሁን እንትን ሆነ አልሆነ መጣል መጣ አንዳንድ ጊዜ እንደውም ሎተሪ ቆርጠን ጸልየን ሎተሪው ሆነ አልሆነ በማይመለከተን ነገር ግን እግዚአብሔርን ምንጫችን እንደሆነ እግዚአብሔር አባታችን እንደሆነ ሲገባን እነዚህ ሰዎች ይወላችሁ የተናገሩት ነገር ምናልባት ለኛ ላይ ገባን ይችላል ማለት ከብት ምናምን አናቅም እዚህ ከተማ ያለን በጎሮኖ ባይኖሩ እንትን በለስ ምናምን ባታፈራ ምናምን እኛ ግን መተዳደሪያው የዚህ ሰውዬ ከብቱ በጎቹ ያለው ወይራ ሁሉ ነገር በቃ ያለው ነገር ባይኖር አለ እኔ ግን እኔና እናንተ ከዓለም የሚለየን እኔ ግን የምትሏናት እኔ ግን ብለን ካልጀመርን አረን እንደዚህ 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 ነው አረንትንም እየደረሰ ነው እንትኑም እንደዚህ እየመጣ ነው እንትኑ እንደዚህ እየመጣ ነው ሰሙት ሰሙና መጨረሻ ላይ ማለት ያለብን እኔ ግን ፕሬዝ ጋድ በእግዚአብሔር ደስ ይለኛል በመድኃኒቴ ማምላክ ሐሴት አደርጋለሁ ጌታ አምላክ ኃይሌ ነው ይላችሁ ኃይላችን ማለት የመኖሪያ ፓሽኑ በምድር ላይ ስንኖር ሪዝናችን በቃ አንድ ነገር ለማድረግ የሚገፋን ኃይል እሱ አለ በለሱም አይደለም ወይራውም አይደለም ከብቶቹም ምንም አይደለም እኔ የመኖር አቅሜ እኔ ግን በቃ ኃይል እሱ ራሱ ኃይላችን ነው ብርታታችን ነው ከዛ በኋላ እግሬን እንደዋላ እግሮች በከፍታ ላይ አያችሁ ፍሬ ያለው ሁሉ ነገር እንጂ እንደከሰርኩ ቀራለሁ ምናምን አይደለም እኮ ማለት አይቋረጥም ናቹራል ነገር ነግደን ማስረፋችን ምንም ችግር የለም ግን የኛ ምንጫችን የደስታችን ምንጭ ሃሌሉያ እኔ ግን በእግዚአብሔር ደስ ይለኛል በመድኃኒቴ ማምላክ የልብ እርግጠኝነታችን አሁንም ያለው በለሱ ጋር አይደለም አሁንም ትርፉ ጋር አይደለም አሁንም ያለው እኔ ግን በእግዚአብሔር የሚለው ነው ጳውሎስ በሐዋርያት ሥራ ምዕራፍ 27 ላይ በሐዋርያት ሥራ ምዕራፍ 27 ቁጥር 21 ላይ የሚያሳየው ነገር ምንድነው? እነ ጳውሎስ በእስር ውስጥ ያለ ወደ አንድ ወደ ሌላ ከተማ ሲሄድ በሰላም ሀገር በተረጋጋበት እሱ ኢንፎርሜሽን የሚያገኘው ከነፋሱ ከምናምን ሳይሆን ከፊት ለፊታችን ታላቅ ጥፋት አለ እና ባንሄድ እዚህ ተረጋግተን ቁጭ ብንል አለ። ከዛ የመርከቡ ባለቤት ዋን ነው የሚሰማው ካፕቴኑ ነው እንዴት ነው ሲል አይ ሰላም ነው አለ። ጳውሎስ በቃ እንደዚህ ከሆነ አልሄድም አላለም። በቃ ቢሄድም ችግር የለም ነግሯቸው ነበር ከፊት ለፊታችን ጥፋት እንደሆነ ያለው አለ። ከዛ እነሱ ያው በማየት ነው የሚመላለሱት ለምን ስጋውያን ስለሆኑ የሆነ መንገድ ሲደርሱ ደግሞ እንደተባለው መናወት ተጀመረ። አሁንም ይወላችሁ በቃ ጳውሎስ ስላለ ንፋሱ ምናምንም ሰላም ይሆናል አልተባለ። ንፋሱ መምጣት ጀመረ። ንፋሱ መጥቶ መርከቢቷን የሚበታትን ነው። ለዚህ ነው ያልኳችሁ ነገር ምንም እርግጠኛ አልሆንም በሚመጣው በንፋሱ በማዕበሉ ንፋስ አይነሳም አይዟችሁ ምናምን አልተባለ። ንፋሱ ጳውሎስ ይያለ አይታችኋል ኢየሱስም ይያለ ተናውጧል። ረፍት ግን ያለው ልብ ላይ ነው። ከዛ መርከቢቷ እየተናወጠች ቁጥር 21 ላይ ዳንዬ
እስከ 26 አንብብልኝ። ሰዎቹ ሁሉ ሳይቀምሱ ብዙ ቀን ከቆዩ በኋላ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ የነገርኳችሁን ሰምታችሁ ቢሆን ኖሮ ከቀርጤስ ባልተነሳችሁና ይህ ጉዳትና ጥፋት ባልደረሰባችሁ ነበር። አሁንም ቢሆን አይዟችሁ፣ መርከቧ እንጂ ከእናንተ አንዲት ነፍስ እንኳን አጠፋምና። በትላንትናው ሌሊት የእርሱ የሆንኩት የማመልከው እግዚአብሔር የላከው መልአክ ባጠገቤ ቆሞ ጳውሎስ ሆይ አትፍራ፣ በቄሳር ፊት መቆም ይገባሃል፣ ካንተ ጋር የሚጓዙትም ሰዎች ሕይወት እግዚአብሔር አትርፉልሃል አለኝ። ስለዚህ አሁን ኮንፊደንሱ ያለው ብርታቱ የእሱ አቅም ከሰማው ድምፅ ነው። የልብ እርግጠኝነቱ ንፋስ አይመጣም አይደለም፣ መርከብ አይሰበርም አይደለም። በእግዚአብሔር ላይ ያለው መታመን አንድ ሰው አይጠፋም፣ ስላንተ ሲል ተርፏል ተባለ። ከዛ የጳውሎስ የሚያስቀው ምግብ ብሉ ይላል። እነሱ ሞታቸውን እየጠበቁ ያለው የእምነት እርምጃ ምንም ችግር የለም። ያመነው ለራሱ ብቻ አይደለም። ለምን የሱ የሚሆነው ስለ ምንጩ ሲናገር እና የማመልከው እግዚአብሔር በቃ አውቀዋለሁ አለ። ያመንኩትን ስለማቅ የተነገረኝ ነገር ካለ በቃ ምን እንደሆነ አውቃለሁ። አያችሁ፣ በእግዚአብሔር ላይ ያለን ምንጫችንን ማወቅ መታመንን ያመጣልናል። መታመናችን ደግሞ እረፍትን ያመጣልናል። የነገረኝን አውቀዋለሁ ማን እንደነገረኝ፣ በቃ የእሱ የሆንኩት ከእሱ የወጣሁት እኔ አንድ ነገር ካለ ያለውን ነገር አምናለዋል። ያለው ነገር ደግሞ የጸና ነው። ስለዚህ አሁን መርከቢቷ ተሰባበረች አልተሰባበረች፣ አይዟችሁ መርከቡ ይረጋጋል፣ ንፋሱ ሰላም ይሆናል አይደለም፣ ከመካከላችን አንድ ነፍስ። ስለዚህ ኑ ብሉ ጠጡ። እሺ፣ ቁጥር 33 ዳንኤል ያንብብልኝ እስከ 38 ያለው። ልክ ሊነጋጋ ሲል ጳውሎስ ሁሉም ምግብ እንዲበሉ እንዲህ ሲል ለመናቸው፣ 14 ቀን ሙሉ ልባችሁ ተንጠልጥሎ ምንም ሳትቀምሱ ጦማችሁን ሰነበታችሁ። ይላችሁ 14 ቀን ሳይበሉ መሞት ነበረባችሁ። እድሜ ለጳውሎስ በቃ አንድ ሰው አይሞትም ብሏል። 14 ቀንም ባይበሉ አይሞቷትም። ስለዚህ ለምን የማመልከው እሱና የእሱ የሆንኩት ነግሮኛል አለ፣ ከመካከላችን አንድ ሰው። ስለዚህ ግን አሁን ልዩነቱ ምን መሰላችሁ? ጳውሎስ እንጆይ ያደርጋል እንደማይሞት አውቀው፣ እነሱ ደግሞ አይሞቱም እኮ ግን በሰፈሪንግ ውስጥ ናቸው። ብዙ ክርስትናችን እንደዚህ ነው። ምንም ነገር እኮ አንሆንም። ለምን? ከእግዚአብሔር ነው የተገኘ ነው። ኔቸራችን እንደሱ ነው። አለማወቅ ግን ያንቀጠቅጣል። በቃ ከአሁን ከአሁን ሞትኩ እያለ 14 ቀን። ስለዚህ ዛሬ መሆን ያለብን የምኖረው ኑሮ አለ ፖል። ለዛ ነው ሪላክስ እያደረገ መርከብ የተሰበረ ብሉ በቃ ጠጡ፣ ምንም ችግር የለም። ሰውየው ማለት ግን ማን እንደነገረኝ አውቃለሁ። እሺ ዳኒ፣ ስለዚህ ስለሚያብረታችሁ አሁን እህል እንድትቀምሱ እለምናችኋለሁ። ከእናንተ መካከል ከራሱ ጠጉር አንዲት እንኳ የሚነካበት ማንም የለምና። ይህን ካለ በኋላ እንጀራ ይዞ በሁሉ ፊት እግዚአብሔርን አመሰገነ፣ ቆርሶም ይበላ ጀመረ። በቃ እንደዚህ ነው። በቃ እንደነገርኳችሁ ከፊት ለፊታችን ስላለው ስለ ማንኛውም ነገር ምንም ነገር የለም፣ ግን አንድ ነገር እናውቃለን። የእሱ የሆንንና የምናመልከው አባታችን ከጸጉራችሁ አንድም አትነቀልም ብሎናል። ይህንን ሰምቶ በልብ እርግጠኝነት እግዚአብሔር ላይ ባለን መታመን መኖር አንድ ነገር ነው አይደል? ሁለተኛ ደግሞ የዓለምን ኢንፎርሜሽን እየሰማን አይደል? ሱዳንም እንትን ሆነች አሜሪካም እያል ከመንቀጥቀጥ፣ እኔ ግን ሌላ ዓለም አለኝ፣ እኔ ግን በእግዚአብሔር ደስ ይለኛል። ከዛስ ለምድር ሰላም እንጸልያለን። በቃ የቤተ ክርስቲያን ኃላፊነት ይሄ ነው። ከዚህ ባለፈ ነገር ግን መታመን ከሆነ እንትና እንትና የለም፣ መታመኛችን ራሱ እግዚአብሔር ነው። እኔ ግን በእግዚአብሔር ደስ ይለኛል። ከመካከላችን አንድም ሰው አይጠፋም፣ የጸጉሩ እንኳን አንዷ አትወድቅም። ስለዚህ የእምነቱን አክሽን ሲያሳይ አባት ወይን ምግብ ስለሰጠ እናመሰግናለን። ከዚህ በኋላ ሰላም ነው ነገሩ። አንድ ሰውም መጨረሻውን ብታነቡት እኮ
መርከቡ ተሰባበረ ምናምን ሁሉም በሰላም ደረሱ ይላል። ከዛ ደግሞ ትንሽ ቆይቶ ጳውሎስን እባብ ነደፈዋል። እነዛ ሰዎች ይውላችሁ በስጋ እንደሚመላለሱ የምታውቁት ይሄ ሰውዬ አለ እንደዚህ መተን በጣም ክፉ ስለሆነ ነው ምናምን ብለው እርስ በርስ ሲነጋገሩ እሱ ምንም አልመሰለው። የባብ መንፈስ ዘንዶ ምናምን አላለም። ላይፍ በጣም ይዚ ነው አራክፎ እና አዳኛችን ኢየሱስ እያለ ሲቀጥል ካሁን ካሁን ይሞታል ሲሉ እነሱ ነው የሚሉት እሱ ሞታለው አላለም። የተነደፈው እሱ ይሞታል ብለው የሚጠብቁት እነሱ አይደል? ካለም እሱ ነበር ማለት ያለበት ሰው ግን በልቡ እንዳሰበ እንደዚያው ነው። እፉኝት የምትባለው በጣም መርዛማ እባብ ናት የሚለው የፈለገ መርዝ ብትሆን እሱ ላይ አንዳች አትሰራም። ምንም የተቃወመውም ነገር አራገፋት ነው የሚለው። እባብ ተነድፎ ምናምን ኢመርጀንሲም የለም አናድፎ ከዛ እየቀጠለ እየቀጠለ ሊሞት ነው ሲሉ ሲሉ እንደማይሞት ሲያውቁ ትንሽ ቆዩና ደግሞ አማልክት ነዋል። አያችሁ ያልታደሰ አይምሮ በስጋ መመላለስ ከፍ ዝቅ ያደርጋል። አሁን እዚህ ሰዎች ዘምሩ ቢባል በሸለቆ በተራራ ማለታቸው አይቀርም። እሱ ግን ሸለቆ የለ ተራራ የለ እባብ የለ ምን የለ ፕሬዝ ጋድ። ስለዚህ ዛሬ አንደገ ልንገራችሁ በልባችን እርግጠኛ የምንሆነው በእግዚአብሔር ላይ ባለን መታመን ነው። በሱ መታመናችሁን እርግጠኛ ሁኑ። በሱ መታመናችንን እርግጠኛ ነው ይቀጥላል። ሁል ጊዜ ሁለት ነገር ላይ ልባችን ቅርብ ነው። በዓለም ዘንድ ላለው ትምህርትና ለአባታችን ቃል የሰው ልጆች ተጋለጡ ናቸው። ሁሌ ክፍት ናቸው። ሰው ከዓለም ትምህርት ሲሰማ የሰማቸው ማንኛውም ቃሎች የትም አያልፉም፣ የትም አይሄዱም። የኔናንተ ልብ ልክ እንደ መሬት ነው። ስለዚህ ሰው ደግሞ በናቹራል ዓለም ላይ የዘራው ዘር በቅሎ ፍሬ እንደሚሰጥ የሰውም ልብ የተቀበለውን ነገር ተመልሶ ማብቀሉ አይቀርም። ጌታ ኢየሱስ እንትን በሉቃስ ወንጌል ምሳሌ ላይ ምዕራፍ 6 ላይ እግዚአብሔር 6 ነገሮችን እጠራለሁ ይላል። ውሸታም፣ እንደዚህ የሚቀባጣጥር፣ የሚያጣላ ምናምንና ከእንደገና መጨረሻው ደግሞ አለ ክፉን ነገር የሚያበቅል ልብ። ክፉን ነገር ምን የሚያደርግ የሚያበቅል ልብ። ስለዚህ ይበቅላል ማለት ነው። ሌላም ደግሞ መራራ ስር በእናንተ ስር አድጎ አይደለም የሚያድገው የሚያድገው። ውድቀታችን እኮ በሰው ልብ ላይ አድግም በውጭ አድግም። ውድቀታችን የሚያድገው በእኛው ምንድን ነው ልብ ውስጥ ነው። ከዛ ስር ያለው ነገር የመጨረሻ ደግሞ ፍሬ ያለው ማለት ነው። ሁለት ነገር አለ። ሰው በዓለም ዘንድ ሲኖሩ ወይ ይፈራሉ፣ ከዓለም ትምህርት ሲማሩ ልባቸው በኃይለኛ ፍርሃትና በኃይለኛ ጥላቻ ይሞላል። በኃይለኛ ጥላቻና በኃይለኛ ፍርሃት ውስጥ የሚኖሩ ሰዎች ሁሉ የፈሩትና የጠሩት ነገር ይወርሳቸዋል። ይሄ ፕሪንሲፕል ነው። ጥላቻ ጠንካራ እምነት ማለት ነው። ሁልጊዜ የጠላችሁን ነገር የምትሸሹት አይመስላችሁ። የጠላችሁትን ነገር ሁልቀን ካሰባችሁ ከጠላችሁት ጋር ኃይለኛ ግንኙነት አላችሁ ማለት ነው። ስለዚህ በዓለም ትምህርት ስንኖር ወይ ፍርሃትንና ጥላቻ ነው የምናሳድገው። ይህ ልባችን ውስጥ ተገባር። ማንም ሰው ዛሬ የትኛውም በናቹራል ሰው የሚባለው ዓለም ላይ በፖለቲካውም በኢኮኖሚም በምንም ቦታ ላይ በጠይቀው የደረሰውን ነገሮች ሁሉ ይሄ እኮ ድሮ ጠላው ነበር ነው የሚለው። ለምን ጠልቶት አላሸነፈውም? በጥላቻ የምታሸንፈው የለም። ቀጥሎም ከእንደገና ባይብል ላይ እንደሚለው የፈራሁት ነገር ምን አደረገብኝ? ደረሰብኝ። ለምን ፍርሃት አላዳነም? ላድን አልተፈጠረም። የፈራሁትና የደነገጥኩት ነበር ምን አደረገብኝ? መጣብኝ። ስለዚህ የተዘሩት ከዓለም ትምህርት የምሰማቸው ሁለት ነገር ነው፣ ወይ ፍርሃትን ይወልዳሉ ወይም ደግሞ ምንድን ነው ጥላቻን ይወልዳሉ። ስለዚህ እነዚህ ነገሮች ሁሉ ሁል ጊዜ ሰዎች ደጋግሞ እጠላዋለሁ የሚለውን ነገሮች ሁሉ ሲወርሳቸው ታያላችሁ። ስለዚህ መጥላት የማሸነፊያ መንገድ አይደለም። ማሸነፍ ከፈለግ ቅድም አብዲ እንዳስተማረን እግዚአብሔርን የምትታመንበት ነገር መስማት ብቻ ነው። የሚያድነን ስለ አባታችን ሰምተን እምነታችን አባታችን ላይ
ማድረጋችን ብቻ ነው ከሁሉ ነገር ለምን የሚያደርገን ነጻም ያወጣ። ስለዚህ የምትፈልገው ነገሮች ሁሉ እንድታይና እንድታወራ ያንን ነገር እንድትገነዘብ በዛ ነገር ላይ ኮንፊደንስ እንድትመሰርት የሚያግዝ ትምርት ነው እንጂ ነጻም ያወጣ ይሄ ችግር የመከራ ምናም ይያላችን የማንወደው ነገር መስማታችን በዛ መወረሳችን ነው። ይሄ መወረሳችን ብቻ አይደለም ስንኖርም በዚህ ምድር ላይ ቀደም እንዳልኳችሁ አብዲዬ እንደነገረን ሲያስተምረን መዳን ሊድኑ ይችላሉ ነገር ግን 14 ቀን ሳይበሉ ልባቸው ምን ይያረ እየተሰቀለ ነው የሚለው በኃይለኛ የበሽታ በኃይለኛ ረፍት የሌለው ህይወት መኖር ማለት ነው። እግዚአብሔርን ወቁት ምን አልቆት በሉ ጻት በሉ ረፉ ወደ እውነተኛ ረፍት ውስጥ ለመሻገር ዛሬ ልባችሁ ውስጥ ያለውን ግንዱን የምትቀይሩበት መረጃ መስማት አለባችሁ። ከዛ ሰው ከእግዚአብሔር ከሰማ በእግዚአብሔር ልቡ ካረፈ የሚኖርበት ቦታ ምንም ችግር የለው ተሰበረ አልተሰበረ ጸጥ አለ ምንም ችግር የለም። ዓለምን ለመለወጥ መናወጥ የለባችሁ እየተሰባበረ እንኳን መዝናናት አይቀርም ማለት ነው። ለምን ወሳኙ ያለህበት ቦታ ሳይሆን የልብህ ነው ማለት ነው። ስለዚህ ዛሬ ቤተክርስቲያን የመጣችሁት ምን ለመሆን ነው? ቤተክርስቲያን የመጣችሁት አንድ ነገር ነው እግዚአብሔርን ቃል እንድትማሩ። እግዚአብሔርን ቃል መማራችን ወደ ምን እንደነ የሚወስደው ይውላችሁ በጣም ለንገራችሁ እንዳትሸወዱ ጆሮአችን አለ ለሁሉ ነገር ክፍት ነው። ልክ በአፋችንኛ ምግብ መራጭለን ብለን ቴስት እንደምናደርግ ጆሮአችንን መብረጥ አለበት የውነቴን ነው። በኋላ ይውል አንድ ነገር መላመድ ነው ግዜ ከሰጠው ያስጠላል ያልከው ነገር መኖር አይቀር አናን ጌታቸዋል ቤታችን ውስጥ የሚያስጠላ ማስተዋቂያ ዝጋው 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 ያልን ብለን ደጋግሞ ቴሌቪዥኑ ሳይሰለች ድስቱን በኋላ ግን ስንዘምር እንገኛለን። አሁን አንዳንዴ እኔ አበሻ ቢራ የሚለው ነገር በጣም ቢነበር ማለት አሁን ቢራ እኔ አስብ ያላቅም ግን አይደል እንዴ ያ ባንበሳው ምናም ብለው አውጥተት ማለት ግን መጀመሪያ ምንድን እኛ ክርስቲያን ነን አንፈልግም ግን በዜማ በምን በስሉ ሲቀጠቅጡን ሲቀጠቅጡን ልባችን ስገብተ በኋላ ሳታቀው ድድድድ ጀምራለን። ለከም እንደዚሁ ሰይጣንም ፕሪንሲፕሉን ስለሚያቀው ልብን እስኪሰብሮ ድረስ ሳያቋርጥ ምን ያረጋል ሄዋንና ቤተሰቦችን የገባው በዚህ ነው አያቋርጥም ጧትም መጥቶ አትሞቱም ብሎ አራዘር በል ሲሉት የመጀመሪያው ቀን አረጋተኛ አንተ ዘር ብለው የሚያባሩት ይመስኛል ማለት ግን ጧትም መጥቶ ማታም መጥቶ ብሉት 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 ሲላቸው አረለን አናን ሰዎች ፖለቲካ አሉ እንደሚሉና አያችሁት ከስብለው ሲሰሙ ከሚቀጠው ስድስት ወር በኋላ ዋና ተከራካሪ ሆነ ይገኛሉ። ለምን ገቡ? ምንም ባልገባንብን ነገር ማለት የማይጠቅመን ነገር ልባችን ውስጥ ማሳደግ ላንተ ፕላን ላንተ ተቃሚ ካልሆነ ዲስትራክሽን ያመጣባል። ስለዚህ ቤተክርስቲያን ውስጥ ራሳችንን ማምጣታችን የሚጠቅመን ይሄ ነው። ላንብብላችሁ ምሳሌ ምዕራፍ 22 ከቁጥር 17 30 ምክሮች ናቸው እዚህ ላይ ጻፉት። በምሳሌ ምዕራፍ 22 30 ምክሮች ቤስት ምክሮች ናቸው አንብባቸው። ከነዚህ ምክሮች አንዱ እንደዚህ ላይ የጠቢብ ቃል ልብ ብለህ ስማ ልብ ወደ ትምርት ምን ያደርገን ወደ ትምርት ምን ያደርገን ያዘምብል ያዘምብል ምን ተቃለ አቴንሽን ይስጥ ፈልጎ የሚሰማውን ነገሮች ሁሉ ልብን ምን ያደርገን ምን ያደርገን ያዘምብል ሁለንተናውን የሚስበው የሚናፍቀው የሚወደው ጓጉቶ የሚሰማው ይሁን። ልክ ይውላችሁ የሰማችሁት ነገር ማለት እንቅልፍም ጧትም አንድ ወንድማችን ብሎኛል አበሻ ዜናል 8 ሰዓት ተነስቼ ሰማ ነበር ብሏል ማለት ነው። እንግዲህ 8 ሰዓት የሚቀሰቅስ ፓወር አለ ማለት ነው። አበሻ ዜና ውስጥ የሆነ እሱን የሳበው ነገር አለ 8 ሰዓት የሚያነቃል ማለት ነው። ስለዚህ እንደዚህ 8 ሰዓት አስነቅቶ ምሳሌ የሚያስነብብ ከሆነ ሰምተዋል ማለት ነው አይደል እንዴ? አሁንም በላይፋችን ላይ አዘንብል ማለት አቴንሽን አሁን ምናልባት አበሻን ዜና ይሰማው የሆነ ገኛበት አለ በሆነ ኑሯችን ምድራችን ላይ ስንኖር የምንሰማው ነገር አጣብቆናል ከዛ ኢንፎርሜሽን ጋር። ስለዚህ ካልሰማን መራቀት አንችልም ካልሰማን መቆየት አንችልም።
ልክም እንደዚሁ ሰው በእግዚአብሔር ቃል ካልበረታ በዚህ መረጋት ምንድነው? አያችሁት ህይወት ነው። ልክ ሙላቱ ሲመጣ ይሄ የጠቢን ቃል ወደ ልብ ያዝምልና በልብ በተጠብቃቸው በልብ ተጠብቃቸው የሚለው ቃል መሰላችሁ እንደዚህ ማያዝ መቻለም የሰማው ነገር በልብ መተከሉ አይቀርም። የሰማው ነገር በምንድነው በልብ ምን ማረጋው አርገው መተከሉ አይቀርም ይቆያል። ከዛ በልብ ከቆየልህ ካለ ከቆየልህ ተጠብቃቸዋል። ሁሉም በከንፈሮች ላይ የተዘጋጁ ሲሆኑ ምን ይላል? አው ቀዛዝ አልጨረስኩትም። ወደ ልብ የቀረበ ነገር ወደ አፈ መቀረቡ ምን ያደርግም? ከዛ ሰው በልቡ ከሞላው ካፉ አውጥቶ ምን ያደርጋል? አይሽ ያልተሞላውን አሁን ብዙ ሰዎች ድል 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 ብሎ ዘምረው ሲሲውጡ ምይረዙት ልባቸው ውስጥ ይላል ከንፈራችን መናገሩ አይደለም። ይህስ በከንፈሩ ምን ያደርገኛል? ሃሌሉያ እግዚአብሔር እኔ ጌታ ብሎ ተናግሮ ወዲያው ችግሩን የሚናገረው ወርዱ ያለው አፉ ላይ ነው እንጂ ልብ ውስጥ። ስለዚህ መጀመሪያ ሀመር መደረግ ያለበት የማን ነው ማለት ነው? የሰው ልብ ነው። የሰው ልብ ምንም ነገር የእግዚአብሔር ቃል ላይ ቢሰለቻችሁም ምንም ብትሉ ብትሰሙ ስትሰሙ ከዛ በኋላ ከእግዚአብሔር ቃል ጋር ሱዝዛችኋል። ከዛ ሰው የሰማውን ነገር ሁሉ በደንብ ከተሞላ በኋላ ሲስተማችሁ ከዚህ ውጪ መሰረት አይጀምርም። ምንም ነገር የፈለገ ነገር ቢመጣም የምትፈልጉት ከዚህ ጋር መገናኘት ነው። ከዛ ምን ያላችኋል? አላነጨረስኩትም። ስለዚህ ይላል 19 ላይ ስለዚህ እምነት በእግዚአብሔር ላይ እንዲሆን ዛሬ አንተን ራስን ምን አረጋለሁ? አዎ ምን ላይ እምነት እንዲሆን አለ? ማን ላይ እንዲሆን አለ? እግዚአብሔር ላይ እንዲሆን እኔ ዛሬ አንተን ምን አረጋለሁ? አስተምራለሁ። እግዚአብሔር ላይ እምነትህ ካረፈ በቃ የመጨረሻውን ነገር የሚፈልገው ይሄ ነው። ክርስቲያን የእግዚአብሔር ልጅ ቤተክርስቲያን ውስጥ ሰዎች በሁለት ነገር ማቹ መሆን አለባቸው፣ በእምነትና በፍቅር። ኤፌሶን ምናም አንብቡት። ስለናንተ እምነትና ፍቅር ሰምቼ ምን አረጋኛል? ደስ ይለኛል። በቤተክርስቲያን ስታርጉ ደስ የሚለው እምነትና ምንድን ነው? በፍቅር ስታርጉ ማቹ ነገር ይማት በቃ የመጨረሻው ትልቁ ነገር። እምነት ደግሞ ማለት የሆነ ነገር አለ ማለት ሳካለኛል አለ ራሱ አባት እግዚአብሔር ላይ እምነት እንዲቀመጥ። ከዛ ደግሞ ፍቅር ደግሞ ስለ ሰው ልጆች ያለ ነገሩን መለወጥ አለበት። ይህን ስታደግ ጤናማ በሆነ መንገድ ምን ያርጋል ማለት ነው? አድጋል። ስለዚህ ዛሬ የመጨረሻውን ነገር በህይወታችሁ ላይ እንድትጠነቀቁ እንድትገነዘቡ በደንብ ማስተዋልም እንድትሰጡት የምፈልገው ነገሮች ሁሉ ልባችን ለተጋለጠለት ለሰማለት ነገሮች ሁሉ እሱ ታማኝ ነው። የዘራችሁትን ነገሮች ሁሉ ተመልሶ ድሪም እንድታደርጉት እንድታወሩ ሊያስገድዳችሁ ይችላል። ከየት ነው የመጣው? ከየት ነው የፍራስትሬሽን የመጣው? ይሄ ከየት ነው እንደው? ማንም ሰው ልቡን ያልነካው ችግር ምንም አያስፈራው። ስለዚህ ልባችሁን አጥብቃችሁ ምን አረው ይላል? አያችሁት? በተለያየ አይነት መረጃ ቢሆንም ልባ አንዱ እግዚአብሔር ሰው አንድሮ ማርክ ምን ብላል? በህይወቴ ዜና ሰምቼ አላቅም አለ። እግዚአብሔር ከገባኝ በኋላ ዜና ሰምቼ ለምን? በዜና ውስጥ ሊያነጸኛ ሊጠቅመኝ የሚችል ነገር የለም። ስለዚህ አልሰማሁም። ካልሰማ በዜና ውስጥ ባለው ነገር ድሪም አያረግም። የሰማው ያልሰማው ነገር አንተ ሊረብሽ አይችልም። ስለዚህ ዛሬ እኛ መልካም ዜና መጥቶልናል። ይህም ወንጌል ነው። ዘወትር ይህንን ስትሰሙ ቅድም እንዳነበበልን ዓለም ቢናወጥም መዝሙር 46 እንደተነበበልን ምንም ነገር ቢመጣም ልቤ በእግዚአብሔር አርፏል፣ በቃ ተዝናንቼ ምን አደርጋለሁ? እኖራለሁ። መዝናናት ነው ወይስ መረበሽ የምትፈልጉት? ምንድን ነው? እምነት እኮ ምርጫ ነው። ማንም ሰው የሚያምን የለም ማለት መዝናናት ከፈለግ የሚያዝናና ቃል አለ። መረበሽ ከፈለግ በእጅ ነው ዩቲዩብ። ምንም እኮ ምንም ወይ ሳይንቲፊክ ሆነ የተወሳሰበ ነገር የለም። በጣም ቀላለው ማለት ነው። ከሰማው ውጭ ልትሆነ አትችልም። ስለዚህ ልንሰማው የተገባነ አንድ ድምፅ አለ። እሱም የአባታችን ድምፅ ነው። ደግሞ ደስ የሚለው የእግዚአብሔርን ቃል ሰምተኸው እንዳትኖርበት የማያስችልህ ምንም ዓለም የለም። ደስ የሚለው ዛሬ በምድር ላይ የምታውቃቸው ትምህርቶች ሁሉ
ወይ ደግሞ ምድር ለምታቸው ለተወሰነ ዓለም የሚሰሩ ለተወሰነ ዓለም ይወርቁ ናቸው። እግዚአብሔርን ቃል ከሰማው በየብሱም በባህሩ ባየር ላይም ቤተኛው ማለት አንተን ምን ያደርጋል? አሜሪካም ኢትዮጵያም ብትኖር አይኖርሃል ማለት ምንም ኢንቫይሮንመንት ፖለቲካ ኢኮኖሚ ምንም ያደርገው የማይገድበው የፈለከውን ህይወት መኖር የምትችልበት አቅም ከእግዚአብሔር ሰማው ህይወት ብቻ ነው ማለት አሜን። ስለዚህ እንደናንተና እንደኔ ያለ እድለኛ የለም። እግዚአብሔር እድለኛ ነው ከመጀመሪያው የሚያስተምረን እግዚአብሔር ስለሆነ አስተማሪ መንፈስ ቅዱስ ስላለ ስለዚህ እኔ ጥበበኛ ነኝ። ጌታ ይመስገን። እንደዚህ የገደፈ ችግር ቢኖርኝ አልታገልም። ቀድም እንዳልኳችሁ ከጠላች አልጀምር አሄት የነን ህይወት አለልም ማለት እኔ አባቴ መስዋዕት ሳይም ተበቀብኝ እሱን ከሰማው ራሱ መደባደብም የለም ማለት እና ህይወታችሁን በቀላሉ ለመኖር ካስፈልጋችሁ ከመደነግጡበት ከመተጠሉት ማየው ህይወት ሁሉ ወጣችሁ ፒስፉል ወደ ሆነ ዓለም ለመሻገር የምንችልበት በጣም ደስ የሚል ድምጽ አለ። ስለዚህ በቤተ ክርስቲያን የመጣችሁት የምትማሩት እምነታችሁ በማን ላይ እንዲሆን አለ? በእግዚአብሔር ላይ እንዲሆን ቲች አደርጋቸዋል። በእምነቱ በእግዚአብሔር ላይ ያላደረገ ሰው ትውልድ ሊሆን አይችልም። እግዚአብሔር ማን እንደሆነ በሱ ላይ እምነቱን የመሰረተ ሰው ሁልጊዜ ማንኛውንም ነገር አሸንፎ መሄድ የሚችልበት ትልቅ ብቃት ከዚህ ህይወት ከዚህ መንፈስ ውስጥ ይወለዳል። እዚህ እምነት በአዲስ ኪዳን ሁሉ ነገር እግዚአብሔር ጋር እንዳለ አታስቡ። በአዲስ ኪዳን እግዚአብሔር ጋር ተደብቆ እግዚአብሔር ይዞልኛል እግዚአብሔር አስቦልኛል አትበሉ። አዲስ ኪዳን ላይ እንደ እምነትሽና እንደ እምነት ይሁን ተብሏል። እምነትን ባሳደግ ቁጥር ነው ሁሉ ነገር የምትወርሰው። በእምነት በተራመድክ ቁጥር ነው የምትወርሰው እንጂ እግዚአብሔር እየቆረጠ ይሄንን ቆጭቆሎ ይሄንን የሚያሰምጥ ይሄንን የሚያድን ይሄንን የሚያቆስል ይሄንን የሚያደርግ ፕላንም የለውም ማለት ነው። ሁሉ ነገር ምንድነው ይላል እንደ እምነት። ስለዚህ የእምነታችንን የኑሯች ልባችንን መልካም በሆነ ነገር መቀየር ከቻለን የሚገርም አይነት ህይወት ትኖራላችሁ። የሚገርም አይነት ትላልቅ የስኬት መድረክ ውስጥ ትደርሳላችሁ። ይህም ደግሞ ቀናችሁ ደርሶ አይደለም እምነታችሁን ስለቀየራችሁ እይታችሁን ስለቀየራችሁ። ጌታ ይመስገን። ስለዚህ አሁን የምጨነቀው ውጫዊ ነገር ሳይሆን ልብ ውስጥ ያለው ነገር ብቻ። ለምን ህይወት የሚጀምረው ከማን ነው? በቃ ምንም አልጨነቅም። ማን ምን ያስባል? ማን ምን ይናገራል? ምን ይመጣል ለማለት የሚያስፈልገው አባታችን ለኔ ነገርኝ ነገር ላይ ስቲክ ማድረግ ብቻ ነው ማለት። ጌታ ይመስገን። አሁን ደግሞ በመስጠት ኢንጆይ እናደርጋለን።